I'm back. ይህ የኤቤስ ቴሌቪዥን የቤተሰብ ጨዋታ ነው። በኤቤስ ቴሌቪዥን ብቻ ሁላችሁም ትመጣለ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25000 ብር እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ፈቀቅ የሚያደርግ ሳቅ፣ ህይወታችሁን ወደፊት ፈቀቅ የሚያደርግ ሳቅ የምትስቁበት ቦታ ነው ይሄ። ሚሊዮነር ትሆናላችሁ። ሱዚኪ ኤርቲጋ የ2022 አዲስ መኪና ማንንም ያለ ሰባት ሰው የሚጭን መኪና እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ነው የምትወስዱት። እዚህ ከመጣችሁ ነው እንደገና ይሄ ባለ ሶስት ክፍል የሚሆን ደግሞ ሰፊው ቤት እንዳለ እሱ እንዳለ ሆኖ ማለት ነው። እዚህ ከመጣችሁ ትወስዳላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እኔ ነፃነት ወርቅነህ እባላለሁ። አዎ፣ በእርግጥም ነፃነት ወርቅነህ ነኝ። አዎ አይ ስለሆንኩ ነው በእውነት። እኔ በአንዳንድ እንትኖች ላይ ኢንተርቪው ሁሉ የሰጣለ ነፃነት ወርቅ ነው በሉ በድምፅ እኔ ነኝ ነፃነት ወርቅ ነው ባይዘ ድምፅ የሚሄድ አንዳንድ ሰው ትልካላችሁ። ከዛ ጥያቄውን ከማን እንደምንጀምር እንትን እንላለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ቦታ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ፈቀቅ የሚያደርግ ሳቅ፣ ከትውልድ ትውልድ የሚተላለፍ ሳቅ፣ ንብረት ያለው ሳቅ ሳቃችሁ ነው። ቤት ይኖራችኋል። እንደገና ደግሞ ባለ ሰባት ሰው የሚጭን መኪና ሱዚኪ ኤርቲጋ። እሺ፣ ቀድሞ የልካ ጥያቄን ይጀምራል። እጃችሁን ከጠረጴዛው ላይ አንሱ። የምን የምን ዳቦ የምን ዳቦ ታውቃለህ? እሺ፣ የውሃ ዳቦ። እሺ፣ ባለሙያ ነሽ ማለት ነው። እሺ፣ ድፎ ዳቦ። እሺ፣ ማዛ ዳቦ ነው ያልከው? የምን ዳቦ? አዎ ዳቦ ነው ያልኩት። የሚበላ ዳቦ ነው? የሚበላ ዳቦ። እሺ፣ እሺ ዳንኤል፣ የሚሸጥ ዳቦ? የሚሸጥ ዳቦ። እሺ፣ አረ ዳቦ ቆይማ። የስንዴ ዳቦ? የስንዴ ዳቦ አንደኛው መልስ ነው። የስንዴ ዳቦ የሚሸጥ ዳቦ። እሱም ራሱ ሁለት ሶስት። ሁለተኛው የገብስ ዳቦ። ሶስተኛው የአጃ ዳቦ አለ። አይጠፋም። አንድ ሰው ይጋግር ይሆናል። አይጠፋም። አንድ ሰው ተሳስቶ ሊጋግር ይችላል። አራተኛው ሸገር ዳቦ። ሸገር ዳቦ፣ ሸገር ዳቦ። ከእናንተ ነው የምንጀምረው ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቆንጆ ሳቅ፣ ፈቀቅ የሚያደርግ ሳቅ፣ ከልጅ ልጅ የሚተላለፍ ሳቅ፣ ንብረት ያለው ሳቅ፣ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሰባት ሰው የሚይዝ ሱዚኪ ኤርቲጋ የ2022 መኪና ያሻችሁን ጭናችሁ ያሻችሁበት የምትሄዱት አዲስ መኪና ማንም ያልነዳው 00 መኪና እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ትወስዳላችሁ። እንደገና ደግሞ ሰፊ ቤት ከሁለት ከሶስት ከአራት ክፍ በላይ የሆነ ቤት ለመውሰድ እዚህ መምጣት አለባችሁ። የምትመጡት ልትስቁ ነው፣ ልትጫወቱ፣ ልትስቁ ነው የምትመጡት። እዚህ ስትመጡ ቤት ይኖራችኋል፣ መኪና ይኖራችኋል። ምን ቀረ? መግባት። ትዳ በሚቀጥለው ትዳ ሽልማቱ ትዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ደህና መጣችሁ የጣሂር ቤተሰቦች። መኪያ ከፊት አለሽ፣ እስቲ እነ ቶፊቅ አሉ፣ ከዛ በኋላ
የስሙ ሸትኛው ነው ይሄኛው ነው ይሄኛው ይሄ ባጁ ነው እሺ እና ማናችሁ እስቲ አስተዋውቁ ዛሬ ቴሌቪዥን የገዛ ሰው ሊኖር ስለሚችል እኔ መካ ጣይር ባላለሁ እሺ ሱ ቶፊቅ ጣይር እሺ ወንድሜ ነው ሷ ሃናን ኡስማን የትልስናት ሷ ማዛ ጀማል ጓደኛዬ ናት እሺ እንኳን ደህና መጣችሁ እንኳን ደህና ቆያችሁ ምንድን ነው መሰሪው መኪያ ገቢዎች ፌደራል ገቢዎች ገቢዎች ነው መሰሪው ገቢዎች ነው መሰራው ፌደራል ገቢዎች ፌደራል ገቢዎች ነው ሲሪየስ ናቸው ፌደራል ገቢዎች ነው መሰራው ደግሞ አርባ አካልካቸው ከፍለታ ቃል ታክስ እንዴት ነው ታዲያ ስራ ቆንጆ ነው ትዳርስ እንዴት ነው ትዳር ባለ ትዳር ነው ልጆች እናት የሁለት ልጆች እናት ሁለት መንታ ወንዶች ሁለት መንታ ኦ በጣም አሪፍ ነው እሺ እኔና ባለቤቴ 12ኛ አመታችን ቀለበት ያደረግንበትን አከበርን ባሁን ሳምንት ኮንደሴል እንኳን አብሮ ደስ አለን በጣም ደስ ይላል ቀለበቱን ያደረግነው አዲስ አበባ ነው ግን 12ኛ አመታችን ያከበርነው አሜሪካ ነው በሰላም በሰላም ሰላም በታይታለች ሲግት አዋሌ ነሳብሮ አዎ እኔ ሩቀት ሪያታለሁ በየማቀው እዚህ ፒያሳ ነበር እሷ ደግሞ አሜሪካ ቀጠረችና ስንት ሺህ ኪሎ ማይል ሳቋርጬ መሄድ እና ያ 12ኛ ባለቤቴን በጣም እንደምወዳት ልናገር ደስ ይለኛል አዎ ባለቤቴ በጣም ወድሻለሁ 12ኛ አንቨርሰሪያችን ስናከብር በዙሪያው የነበሩ በሷ ቤተሰቦች ዙሪያ የነበሩ በጣም ያሞቁልን ነበሩ ድግሱን ሞክ ሞክ ያደረጉት አባቷ አቶ ደሳለኝ እናቷ ወይዘሮ ዘርፌ አንቲ ሃና አንቲ ቢቲ አንክል ቲ አንክል ድንቀነ አንክል ያሬድ አንክል ኤርሚ አንክል ብሩክ ኤንድ እና የአጎቷ የአባቷ ጓደኛ ደግሞ ስለ ቦረና አውርቶ የማይጠገበው አቶ ብርሃኑ እና ደግሞ ሴቶቹን ደግሞ ልጥራ ፍቅርተ አይኒ እሙዬ በጣም ብዙዎቹ ደስተኛ ናቸው እኛ 12 ዓመታችን ስላከበርን ማለት ነው በጣም ወዳቸዋለሁ አሜሪካ ሲሄድ አንድ ሳምንት እዛ እንቅልፍ እንደፈለገ ነው የሚጫወትብኝ ልጆቹም የሆነ ነገር እየቀባቡ ስትበተኛውበት እዚህ ደግሞ ስመጣ አንድ ሳምንት እንደዚሁ ሰቃያለሁ በእንቅልፍ ይህን ሁሉ መከፍለው ለትዳር ይሰል እኔ ጃ ተው ብቻ ነው ተይ በቃ አይ በቃ ተይ እሺ 25 ሰከንድ አለሽ መኪያ ስንት አመታች ነው ልጆችሽ ወስታውን ግንቦት 8 2 አመታቸው ነው ግንቦት 8 2 አመት አንዴ ነው ልደትም ታከብሪው ደስ የሚለው ለሁለት ልጆች አይደለ ሁለት ጊዜ ኬክ መጋገር ምናምን የለም የለም አፍ በሉ ተራ በተራ ነው የምታምሽ አመሰግናለሁ የቀደበ አሱራ ተፋ እሺ አንተ ደም ተፋ 25 ሰከንድ አለሽ ሰኞ በጠዋት እንደምትታሰሪ ብታውቂ እሁድ ማታን ምን ያደረግሽ ልታሳልፊ ትችያለሽ በቃ ይሰብስብ አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ ተናጋሪ ሴት ሰዎች ማንን ክፉ ነው ናት ሲሉ ልትሰሚ ትችያለሽ እንጀራ ናት ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ ኮፈን እሺ ሰኞ በጠዋት እንደምታሰሪ ብታውቂ እሁድ ማታን ምን ያደርሽ ልታሳልፊ ትችያለሽ እቃዎቼን እየሰበሰብኩ ኦ አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ ተናጋሪ ኃይለኛ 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 ሰዎች ማንን ክፉ ናት ወይም ናት ና ክፉ ነው ወይም ናት ሊሉት ልትሰማት ይችላል የእንጀራ እናት የእንጀራ እናት ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ ኮፈን ውስጥ ኮፈን ቶፊክ እንዴት ነው ሁሉ ጤና ሁሉ ሰላም ጎሽ ምንድን ነው የምትሰራው ቶፊክ ስራ የለኝ ስራ የለኝ አፍሪካ ውስጥ እኮ ነው መታወቂያ ለኮ ይጻፋል እኮ ስራ አጥ ስራ አጣጥ
እሺ ቶፊክ እንዴት ነህ ታዲያ? ሰላም ነው። እሺ እንጀምር? እንጀምር። ሰኞ በጠዋት ምን ተምራል? ኤሌክትሪክ። ኤሌክትሪክ ተምራል? አዎ። መብራቱ ደግሞ ይጠፋል መብራት ብዙ ጊዜ ማለት ነው። ሰኞ በጠዋት እንደምትታሰር ብታውቅ እሁድ ማታን ምን ያደረግልህ ታሰልፍ ትችላለህ? እንዴት ሰዎች እንጠይቃለን? መሰናሉ አዎ። እንግዲህ ያው 6 ወር ፈረደብኝ ፍርድ ቤቱ። እንግዲህ የመጣችሁ እያያችኋቸው እንዴ ከነገ በኋላ ካለች ለማመሻቸው ነክሱ። አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ። ቆንጆ ሰዎች ማንን ክፉ ናት ወይም ነው ሲሉ ልትሰማ ትችላለህ? እንጀራ አባት። ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ? የመኪና ኪስ ምን ጋር እንደሆነ። ሰኞ በጠዋት ልታሰር ብታውቅ እሁድ ማታን ምን ያደረግ ልታሳለፍ ትችላለህ? ዘመድ እየጠየቅኩ አንዳንድ ወንዶች ምን አይነት ሴት ማንም ለነገሩ እስር ቤት ሲገባ ሰው እስር ቤት የሚገባበት መንገድ በጣም የተለያየ ነው። አንዳንዱ ወንጀል ይሰራል፣ አንዳንዱ ወንጀል በእሱ ስም ሌላ ሰው የሰራው ነገር የደረሰኝ ማጭበርበር ሊሆን ይችላል፣ ወይም በሆነ ሰዎች ብቻ ወንጀለኛ ስለሆኑ ብቻ ላይሆን ይችላል። እስር ቤት በሆነ ጥፋት ውስጥ በእነሱ ስም ጥፋት ሆኖ ስለተገኘ ብቻ እስር ቤት ሊገቡ ስለሚችሉ ከእስር ቤት ነው የወጣሁት ስትሉ ራሱ ችግር ነው። ይሄ በእኛ ሀገር ብቻ ሳይሆን በየትኛውም ዓለም አንዳንድ ሀገሮች እንደውም ከእስር ቤት የወጣ ሰው የመምረጥ መብቱ ሁሉ ይነፈጋል። ይሄ በአሜሪካ ውስጥ አለ መሰለኝ። እና በዛም በጥቁሩ ማህበረሰብ እንደውም እስር ቤት ገብቶ ከወጣ በኋላ የመምረጥ እድሉ ይነፈግና የሚፈልገውን እንትን ሳይመርጥ ይቀራል። እና አሁን አንተ እስር ቤት ልሄድ ነው ብለህ ዘመዶች ጋር ብደውል ማንም ሰው አያነሳም ስልክ። ምን ፈልጉ ነው የሚደውሉ? ከምን ሊያገናኝ ነው? ስለሚፈራ ነው ነገርየው። እና አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ? ቆንጆ ሴት ፓይለት ነኝ የሚሉት ለቆንጆ ሴት ነው ማለት ነው። አንድ ሳምንት ካፕቴን ብትይኝ ነው በስሜ ጥርኛ። ሰዎች ማንን ክፉ ናት ወይም ክፉ ነው ሊሉ ሲሉ ልትሰማ ትችላለህ? የእንጀራ አባት። ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ? ኪስ ውስጥ። ኪስ፣ የመኪና ኪስ። ኪስ ውስጥ። ሀና እንዴት ነሽ? ጎሽ፣ ምንድን ነው የምትሰሪው? ሀና ተማሪ ነኝ። ስንተኛ ክፍል? ኮሌጅ። ስንተኛ ኮሌጅ? ቁጥር አለ። ምን እያጠናሽ ነው? ፐብሊክ ሄልት ዲፓርትመንት ተማሪ ነኝ። ፐብሊክ ሄልት ዲፓርትመንት አራተኛ አመት ተማሪ ነኝ። ፐብሊክ ሄልዝ ምን ማለት ነው? የጤና መኮንን ማለት ነው። ኦኬ። ህብረተሰቡን የህክምና አንዱ ክፍል ሆኖ ህብረተሰቡን የሚያገለግል ማለት ነው ከወጣ በኋላ። በጣም ጥሩ ነው። ስንት ጊዜ ቀረሻው ልጨርሽ? በዚህ አመት ትመረቃለሽ። እንኳን ደስ አላችሁ! እንኳን ደስ አላችሁ! እንኳን ደስ አላችሁ! አዎ። ስለዚህ የት ነው የምትቀጠሪ? ሆስፒታል? ጤና ጣቢያ ወይ ሆስፒታል? ጤና ጣቢያ ወይ ሆስፒታል። ሲያድግስ ምንድን ነው የሚሆነው? ነርስ? ማስተርስ ይሰራል። ነርስ ሌላ ነው፣ ራሱን የቻለ ነው። ማስተርስም? አዎ፣ ማስተርስ ይሰራበታል። በዚህ ወይም ደግሞ ወደ ዶክትሬትም ማሳደግ ይቻላል። አዎ። ማስተርስ ምንድን ነው? አንቺ ስፔሻላይዝ ማድረግ የምትፈልጊው? ከተቻለ ኒውትሪሽን ላይ ይሰራለት ይለኛል። እኔ እኮ ይገባኛል፣ ህዝቡ እንትን ኒውትሪሽን ነው። ያው ማሰብ ያለብን ጤናችንን አይደለ? ስለዚህ በጤና ከጤና ጋር የተያያዙ የአመጋገብ ሁኔታችንን በሙሉ የሚያስተካክል ነገር ላይ ኒውትሪሽን ማለት ያ ነው። አመጋገብ ላበሻ ጤና የተመጣጠነ ምግብ ያው መመገብ አለብን አይደል? ላበሻ እኮ ይሄ ህዝብ እኮ ነው የተመጣጠነ። ሽሮን እያማሰልሽ እንዳታገርፊ ይህ ብያያው ሰው
ሰማው ነው የተመጣጣነ ምን አለ እንጂ ማርሽ በርቺ ብቻ በቀን ሶስቴ የሚበላ ለመብላት የሚያስብን ህዝብ የተመጣጣነ ዳቦ ቤቱ ከፈቱ ወይ ነው ማለት ዳቦ ቤቱ አይ የተመጣጣነ ምን አይ ምስክ እንዳለ ሻና መማር ጥሩ ነው ነው ለጊዜው ለዘለቀ ተብማር ማውቅ ጥሩ ነው በጣም ሰኞ በጠዋት እንደምትታሰሪ ብታውቂ እሁድ ማታን ምን ያደረክ ልታሳልፍ ትችያለሽ ዱአ ያደረክ ወይ እየጸለይ አንዳንድ ወንዶች ጥሩ ሰው ክፍል ውስጥ አብሮኝ የሚታሰር ሰው ማይረብሽ ማንኮራፋ እንዲሆን አርግ አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸው በጣም ያሳምራሉ። እምነቷ ላይ ጠንካራ የሆነች ሴት ልክ ነሽ። ሰዎች የሚገቡበት አንደኛው ነገር እምነት ነው አይደለ? ገጥሞሻላ? ገጥሞሻከ? ሰዎች ማንን ክፉ ነው ናት ሲሉ ልትሰሚ ትችያለሽ? አሰሪ ሰዎች አንዳንድ ነገሮችን የሚከናቸው ምን ውስጥ ሊደብቁ ይችላሉ? የመቀመጫቸው ከወንበሩ ስር ሰኞ በጠዋት እንደምትታሰሪ ብታውቂ እሁድ ማታ ምን እያደረክ ልታሳልፊ ትችያለሽ? ዱዋ ወይም ጸሎት እያረኩ እየጸለይክ ነው። አጭር አድርግልኝ የእስር ጊዜን አንተ ባርክ። አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ? በእምነቷ ጠንካራ የሆነች ሴት። ሳኩ ገፋታል እኮ ሰይ ገጠማት እኮ ነገር ታለ። ቤተክርስቲያን ሰው ነች ስትባል የቤተክርስቲያን ሰው ጥቅስ ይጠቅሳሉ እንደምንም የሆነች ፍል። እግዚአብሔር ካለ ልደውልልሽ። እግዚአብሔር ካለ ይማርሽ። ስታስነጥሽ እንኳን እግዚአብሔር ቢል ይማርሽ። ሰዎች ማንን ክፉ ነው ወይም ክፉ ናት ሲሉ ልትሰማ ትችላለ? አሰሪ ሰዎች አንዳንድ ነገሮችን የሚኪናቸው ምን ውስጥ ሊደብቁ ይችላሉ? ወንበራቸው ስር። ኦ ወንበር ስር አለሽ? አለሁ። ጎሽ ኑሮ እንዴት ነው? ጥሩ ነው። ቆንጆ ነው። ምንድን ነው የምትሰሪው? ማዛ የፌደራል ገቢዎች። አዎ፣ ባለፈው አውርታችሁ ነበር። አዎ አይደለ? ረሳሁን። አዎ፣ ሁለት ወር ሆነ አይደል? ከዛ በኋላ አልደወላችሁ ነው አይደል? ዛሬ እኮ ቴሌቪዥን የሚገዛ ሰው አለ። ዛሬ የሚተዋወቅ ዛሬ እኮ ከፍቶ ዛሬ እኔን የሚያውቅ ሰው እኮ አለ እኮ ዛሬ ከፍቶ። እንዴት ጥሩ ልጅ ነው ይሄ ልጅ፣ ወይም እንዴት ክፉ ሰው ነው ይሄ ሰው ሊል ይችላል ዛሬ ከፍቶ ማለት ነው። ከዚህ ቀደም ምን እንደሰራሽ ሲያይ ደግሞ ስራው ነው እንዴ ለካ እውነት ነው ዛሬ። ስለዛ ነው እና ማዝዳ ናችሁ። ታዲያ በዓል ጥሩ አለፈ? አዎ በጣም አለፈ። እኛም የውልሽ 12 ዓመት አንቨርሰሪያችንን አከበርን። ሰኞ በጠዋት እንደምታሰሪ ብታውቂ እሁድ ማታን ምን እያደረግሽ ልታሳልፊ ትችያለሽ? ስዝናና ደሞ ለእስር ቤት ያ የእስር ቤት ዳንስ እስካዜና ይዘ። አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸውን በጣም ያሳምራሉ? ዝምተኛ። ሰዎች ማንን ክፉ ነው ናት ሲሉ ልስ የምትችያለሽ? ጎረቤት። ሰዎች አንዳንድ ነገሮችን የሚኪናቸው ምን ውስጥ ሊደብቁ ይችላሉ? ከወንበራቸው ጀርባ ኪስ ውስጥ፣ ከኋላ ኪስ ውስጥ። ከወንበራቸው ኋላ። ሰኞ በጠዋት እንደምትታሰሪ ብታውቂ እሁድ ማታ ምን እያደረግሽ ልታሰሪ ትችያለሽ? እዝናናለሁ። አንዳንድ ወንዶች ምን አይነት ሴት ሲተዋወቁ ጸባያቸው በጣም ያሳምራሉ? ዝምተኛ።
አዎ ዝምታሽን በጣም ነው ደርኩት ይላልክ ነው እየሰማሁት ነው ምን ዝምታሽ ሰዎች ማንንም ክፉ ነው ናት ሲሉ ልሰማት ይችላል ጎረቤት ጎረቤታቸውን ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ ከወንበራቸው ኋላ ኪስ ውስጥ እሺ መጥፋለም ያልተመለስቱ እንዳልን ሰኞ በጧት ደብ ተሳስረብ ታቂ ውድ ማታ ምን ያደርግ ተሳልፍ ይችላልሽ አንደኛው እየጸለይኩ ነው ሁለተኛው ሜሞክራለ እሺ እየጠፋው አሳልፋለሁ እየጠፋለሁ እጠፋለሁ ሶስተኛው ዝናላለሁ አራተኛው እሺ ማሙሽ ምን አረጋለ ስንት አመት ነው 9 ምን አረጋለ ማነስ ነው አቤነዘር ምን አረጋለ አሁን ስርቤት ምን አረጋለ እሺ ንሌ ለሚሞክር እሺ መፍትሄ ይፈልጋለሁ ማን ስምሽ? ጽዮን ስንት አመትሽ ነው? 8 አመትሽ ነው። መፍትሄ ይፈልጋለሁ። እሁድ ለሊቱን መፍትሄ ዳኛው ጋር ልደውልላችሁ። እሺ አራተኛው ተኝቼ ያበጠ ፈንዳብ አንዳንድ ወንዶች ምን አይነት ሲስተውቁ ጸባያቸው በጣም ያሳምራሉ አንደኛው ቆንጆ ነው ሁለተኛው እሺሷ ሀብታም ሲስተውቁ ጸባያቸው ያሳምራል ሀብታም ሲስተውቁ ጸባያቸው ያሳምራሉ እሺ የዘመር ልጅ ለምን ይታወቃል ዘመድ እንጂ እሺ አራተኛው ታዋቂ ፊልምሽን በጣም ነው የምወደው በጣም 40 ጊዜ አይቻለሁ እንኳን ፊልም ማሰው ሙዚቃ ክሊፕ ነው እንደ ያ ክሊፕ ነው 100 ጊዜ አይቻለሁ ሰዎች ማንንም ክፉ ነው ናት ሲሉ ልሰማት ይችላል አንደኛ ጎረቤታቸው ነው ያልመለሱ ሰዎች እድል ይሰጣቸዋል ጓደኛቸውን ማን ነው ስምሽ አርሴማ ስንት አመትሽ ነው 6 አርሴማ ጎበ ሽልማት አለሽ አርሴማ አራተኛው አማቻቸውን አስራ ሁለተኛ ዓመት አንቨርሰሪያችን ነገርኳቸው ሰዎች አንዳንድ ነገሮችን የመኪናቸው ምን ውስጥ ሊደብቁ ይችላሉ ኮፈን ኪስ ወንበር ስር የመጨረሻው አልተመለሰም እሺ ጋሼ ዳሽቦርድ ላይ ለሱ ያሉን ዳሽቦርድ ማለት የመኪና ከፊት ያለው ነገር መሰለኝ እሺ እሷ ማረጋገጫው ስር ምንጣፍ ስር የደበቀ ነው የሚያቀው የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣላችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል ይሄ የህወደ ሀብት ጉዞ የሚጀምረው ከዚህ ነው ቆንጆ ሳቅ የሚጋባ ሳቅ ለልጅ ልጅ የሚተላለፍ ሳቅ ንብረት ያለው ሳቅ የሚወረስ ሳቅ ሰቃችሁ ቤት ይኖራችኋል መኪና ይኖራችኋል የ2022 ሱዙኪ ኤርቴጋ 7 ሰው የሚይዝ ማንም ሰው ያልነዳው ያሻችሁን ጭናችሁ ያሻችሁ የልጅ ልጅ ተጭኖበት የሚሄድ
ይቀርባል። የልጅ ልጅ ተጭኖበት የሚሄድ መኪና እዚህ ከመጣችሁ ነው ቤት ከሁለት ከሶስት ከአራት ክፍል የበለጠ ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የጣሂር ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። እኔና ባለቤት የ12ኛ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ስትመጡ ለመሳቅ ነው የምትመጡት። ቆንጆ ሳቅ፣ ለቀቅ ያለ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ንብረት ያለው ሳቅ፣ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ የ2022 ሱዚኪ ኤርቴጋ መኪና ይኖራል። 7 ሰው የሚጭን ማንም ያልነዳው የትም ምኑም ምኑም ያልዞረ መኪና፣ አዲስ መኪና እዚህ ከመጣችሁ ትወስዳላችሁ። እንደገና ቤት ባለሶስት ባለአራት ሰፊ ቤት ያሻችሁ ቦታ ውላችሁ ያሻችሁ ቦታ አምሽታችሁ የምትሄዱበት ራሳችሁ ከፍታችሁ ማንኳኳት የለም፣ ከፍታችሁ የምትገቡበት ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እንኳን ደህና መጣችሁ የዳንኤል ቤተሰቦች። ሰላም ነው ዳንኤል? እግዚአብሔር ይመስገን። እስኪ እነማን ናችሁ አንድ ያስተዋውቁኝ። እሺ፣ አንተ ከአባትህ ስም ጨምር። ዳንኤል ሙልጌታ። እሺ። ውብ አዲስ ከተማ ባለቤቴ። እሺ። ሄለን ከተማ የረጅም ጊዜ ጓደኛዋ ከመሆኗ የተነሳ እንደ እህት የሚቆጠር። ለምለም ሙልጌታ እህቴ። እንኳን ደህና መጣችሁ። እንኳን ደህና ቆየ። በጣም ባለፈው ሳምንት እኔና ባለቤቴ 12ኛ ደብሯቸዋል። አንተ እዛ ሳወራቸው እና እና ምን ይጠበስ ለካ ቆይተዋል። ተላመድና ሊመዳን ስራ ምንድን ነው? መሬት አስተዳደር ነው። የመሬት አስተዳደር ላይ ይኸው በኪራይ ቤት እየተሰቃየሁ ዳኒ ከና ይብስም 25 ሰከንድ አለ ዳኒ። አንተም በኪራይ ነው ትኖር? ትክክል። የመሬት አስተዳደር። ስለዚህ እኛ እንጽናና። ያው ለሰዎች መስጠት ነው እንጂ አይደለ። የመሬት አስተዳደር ምን ምን ነው የሚመለከተው? ማለት ያው እያንዳንዱ የራሱን ይዞታውን በትክክል በካርታ አዘጋጅተን እንሰጣለን። የተለያዩ ችግሮች ካሉ እንደዚህ የወሰን ግጭት ምናምን ካለ እንፈታለን። እና እንደዚህ የማካተት ስራ ለምሳሌ አሁን በካርታው ላይ 200 ካሬ ሜትር ሊል ይችላል። መሬት ላይ ሲለካ ግን እስከ 300 ካሬ ሜትር ሊዞ ሊሆን ይችላል። ያ ይካተተልኝ እንደዚህ አይነት አገልግሎቶችን እንሰጣለን። ጠቅላላ መሬት የመሬት ነክ አገልግሎት መሬት ነክ የሆኑ ነገሮች ማለት መሬት ሲባል እስከ መቼኛው ጥልቅ ድረስ ነው? እሱን እንግዲህ እኔ ጂኦግራፊውን ረስቸዋለሁ። የላይኛውን አካል ነው እንጂ ለጊዜው ያው ጥልቅ ቆፍሬ የራሴ ነው ብዬ ታየወጣ ስራ አወራ እያረገፈ ቆፈርኩ ከወደታች 25 ሰከንድ አለ ዳኒ። ስለመጣች በጣም ነው አመሰግነው። ምን ገጠመኝ አለ በመሬት ዙሪያ ላይ አደለ? ብዙ ችግር ግን አለ። አይ ብዙ ችግሮች አሉ። አይ ለምሳሌ በጣም መጥፎ ነገር ሰዎች ካልሰጠን እያሉ የሚታገሉት ነገር አለ። በቃ የግድ የመሬት ጉዳይ ስለሆነ አገልግሎት ሊያገኙ ነው የመጡት። አገልግሎት የመስጠት ግዴታ ደግሞ እኛ አለብን። ሶ መክፈል ያለባቸውን በህጋዊ መልኩ የሚከፍሉትን ነው የሚከፍሉት። ግን በጣም ለማሳሳት ጥረት የሚያደርጉ ሰዎች አሉ። ቢያንስ ቢተዉ የሚል በራሳቸው መብታቸውን በትክክለኛ ማግኘት ይችላሉ። ግን የሚታገሉ አሉ። በቃ ካልሰጠንህ እንዲህ ካላደረግ ምናምን የሚሉን አሉና ጥሩ አይደለም። ደግሞ ያው ስማችን አያምርም ብዙ ጊዜ ከመሬት ጋር። ያው እና የቀብር ቦታ ትቆጣጠሩ ብለት? አይ አለው ራሱ ያን የሚያስተዳድር አካል አለ። ሞተ ማታበልጤ ነው ምትረዳኝ? ሞተ ማታበልጤ የት እንደምትቀበል 25 ሰከንድ አለ ዳኒ። በጣም ደስ ብሎኛል ስለመጣችሁ። አንዳንድ ወንዶች የተዋወቋትን ሴት ለመሸንገል ምንን ትመስያለች ሊሏት ይችላሉ። ቁርጥ እናቴን እናቴን ቁርጥ እናቴን። ሰዎች ማንን ደግ ነው ወይም ደግ ናት ሲሉ ልትሰማ ትችላለህ። ባለቤታቸው። የአይጥ ወጥመድ ላይ አይጥ ለመያዝ ምን አይነት መብል ይቀመጣል? ቲማቲም። ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችላለህ?
ካፍቴሪያ ካፍቴሪያ ካፍቴሪያ። አንዳንድ ወንዶች የተዋወቁት ሴት ለመሸንገል ምንን ተመስያለሽ ሊሏት ይችላሉ። ቁርጥ እናቴን እናቴ አንደኛው መልስ ነው። ከዚህ በኋላ ለአምኑ ይችላሉ ሴቶች እናቴን ተመስያለሽ ሲባል አንደኛው መልስ ነው። ሰዎች ማንን ደግ ነው ወይም ደግናት ሲሉ ልትሰማ ትችላለህ? ባለቤቴን ባለቤታቸውን ባለቤታቸውን ሶስተኛ መልስ ነው። የአይጥ ወጥመድ ላይ አይጥ ለመያዝ ምን አይነት መብል ይቀመጣል? ቲማቲም ቲማቲም ሁለተኛው መልስ ነው። ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችላለህ? ካፍቴሪያ። እሺ መጥፋለን ማዲስ እንዴንሽ? ደህና ነኝ። ሁሉ ጤና? ሁሉ ሰላም። ትዳር እንዴት ነው? ጥሩ ነው። ስንት ዓመት ሆናችሁ? 10 ዓመት። እኔ እና ባለቤቴ 12 ዓመት። በ10 ዓመት ውስጥ ምን ተገኘ? ሁለት ልጆች። ሁለት ልጅ? ሁለት ሴት ይዘናቸው መተና። አሉ እዚህ? የ10 ዓመት ትርፎች ነው። ደስ ይላል በጣም። አይ በጣም አሪፍ ነው። አንቺስ ምን ትመስል? አካውንታንት ነኝ። አካውንታንት ሱስ ካካው ካሪው ሊናገራል። አንቺ ትደምሪያለሽ። አይሰማት ወንጆ 25 ሰከንድ አለሽ። አንዳንድ ወንዶች የተዋወቋት ሴት ለመሸንገል ምንን ትመስያለሽ ሊሏት ይችላሉ? እህቴ። ሰዎች ማንን ደግ ነው ወይም ደግናት ሲሉ ልትሰሚ ትችያለሽ? አባቴ። የአይጥ ወጥመድ ላይ አይጥ ለመያዝ ምን አይነት መብል ይቀመጣል? ዳቦ። ዳቦ። ጥሩ ጥሩ ሐሜት ለማዳመጥ የት ልትሄጂ ትችያለሽ? እድር ቤት። ለክሶ ቤት ለማለት ነው? ለክሶ ቤት። እዛ እኮ ነው ዋናው። እንዲሁ እንደተቃጠለ ይባላል። አንዳንድ ወንዶች የተዋወቋትን ሴት ለመሸንገል ምንን ትመስያለሽ ሊሏት ይችላሉ? ቁርጥ ቁርጥ እህቴን እህቴን። ሁለተኛው መልስ ነው። ሰዎች ማንን ደግ ነው ደግናት ሊሉ ሲሉ ልትሰማት ትችላለህ? አባታቸውን አባታቸውን አባታቸው ነው። እንደ እንት ነው እንደ ግዴታ ነው የምታየው። አይሽ አባት የአይጥ ወጥመድ ላይ አይጥ ለመያዝ ምን አይነት መብል ይቀመጣል? ዳቦ። ዳቦ አንደኛው መልስ ነው። ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችላለህ? እድር ቤት ወይም ለቅሶ ቤት። ለቅሶ ቤት ለቅሶ ቤት። ደህና እኮ እየተጫወተ እኮ ለሰውዬው እኮ በጣም ታሞ ብሎ ነው የሞተው። ፋፍቱ እሷም መከራዋን በልታ ለሱ ብላ እንዲህ ፋፍቶ ደህና እያወራ ነበር እኮ ይባላል። እያም በሟቱ ሟቹ እኮ ይታማልኩት እንዲሁ ቅንጬ ሲቀቅሉለት እንደዚሁ ገደሉት። ያልታረዳለ እንዴ? ምን ጠቅላላ ወርቋን ሸጠች አስተመመች። ዞር ብሎ የማያዩት ውሃ ሳይጠጣደር እንኳን ደህና መጣች። ሄለን አለባበስሽ በጣም ያምራል። አመሰግናለሁ። ምን ትሰሪያለሽ? ፋሽን ዲዛይነር ነሽ? አካውንታንት ነሽ? አካውንታንት ነሽ? የት ነው የምትሰሪው? አክሲዮን ማህበር ላይ ነው። አክሲዮን እና ሄለን፣ እኔና ባለቤቴ 12ኛ ዓመት ሰባ አንቨርሰሪያችንን ባልናበው እኔ እኮ ለምን ጠፋ እያልኩ ነበረ። አንቨርሰሪ እያከበረ እና ስራ ጥሩ ነው? ጥሩ ነው። ትዳርስ እንዴት ነው? ትዳር አለኝ እና የአንድ ሴት ልጅ እናት ነኝ። እናት? ዋው በጣም ደስ ይላል። አካውንቲንግ በኑሮ ውስጥ የሚረዳው ነገር አለ? አዎ፣ ቤት ውስጥ ያው ወጪና ገቢ ማኔጅ ለማድረግ ይጠቅማል። ይጠቅማል። ኤክስፔክቴሽናችሁ ነው እንዴ? ያዚያ ምን አን ሃኒ አሁን ወር ምንድነው? ግንቦት ኤክስፔክት ይሆናል ያይከዘ። እሺ 25 ሰከንድ አለሽ ሄለን። አንዳንድ ወንዶች የተዋወቋትን ሴት ለመሸንገል ምንን ትመስያለሽ ሊሏት ይችላሉ? አክስቴ። ሰዎች ማንን ደግ ነው ወይም ደግናት ሲሉ ትሰሚያለሽ? ጓደኛቸው። የአይጥ ወጥመድ ላይ አይጥ ለመያዝ ምን አይነት መብል ይቀመጣል? እንጀራ። ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችያለሽ? ስብሰባ ቦታ። ስብሰባ ቦታ። ስብሰባ ቦታ።
አንዳንድ ወንዶች የተዋወቀን ሲል ለመሸገል ምን እንትመስ ያለሽ ሊሏት ይችላሉ። አክስቴ ሰዎች ማንን ደግ ነው ወይም ደግና ሲሉ ልሰሚት ይችላልሽ? ጓደኛቸውን ሁለተኛው መልስ ነው። ያይት ወጥመር ላይ አይጥ ለሚያዝ ምን አይነት መብል ይቀመጣል? እንጀራ ኦ አይጥም ለሚያዝ ለካ አይጧ ምን እንደምታጠቃ ማወቅ ያስፈልጋል። ባለፈው ምን በላሽ? ማዳበረ ባሁንስ ዳንቴል በላች። አሁንስ መሶቡን በላቻው። ጥሩ ሀመት ለማዳመጥ የት ልትጄጅ ትቻለሽ? ሄለምናልሽ ስብሰባ ቦታ ኦ ስብሰባ ቦታ ልቆም። እሺ ለምለም እንዴት ነሽ? ሰላም ነው ለምለም? እግዚአብሔር ይመስገን። ምንድን ነው የምትሰሪው? የቤት እመቤት ነሽ። እነዚህ ሁለቱ ማህል ያሉት አካውንታንት ናቸው። ና እናንተ ቤት ደሞ አሁን ጎድ ቤተሰብ ናችሁ። ስለዚህ ቁጥር ዋጋ አለው እናንተ ጋር። አሁን ልብሽ ቲሸርት ቋጥ ቁጥር ዋጋ አለው። ለስተላለፈ ፈልጋለሁ። የለም አጋጣሚ ነው። አዎ 596 ዝም ብሎ ባክሎለት ይላል። የቤት ነሽ? ልጆች አሉ? አራት ልጆች አሉ። ታይ እንጂ ዋው አራት ልጅ። በአሁኑ ሰዓት የቤት ማለት ከማራቶን ሯጭ የበለጠ ከፈጣን ሯጭ የበለጠ ታይሚንግ ያስፈልጋል የሚል ገበያው ላይ ሽንኩርት ታገኝሽ ዘራሳር መጣው። ወጣው ኑሮ ወጣው አይለኛ ስለሆነ የቤት መሆን አስቸጋሪ ነው። ይሄንን ወንዶቹ ቢያዩት አሪፍ ነበር። በጣም ቤት ተቀምጦ ቢያዩት አይደለ? አዎ። ጫው ደሞ እናም ብሎ ተከማ አስተካክለን ስንግ አሁንም ስንግ እኔ ሆኜ ነው መሰነኩት። በሚቀጥለው እኔ ቃሪያ ውስጥ ሆኜ ነው የምታገኘኝ። 25 ሰከንድ አለሽ ለብለም። አንዳንድ ወንዶች የተዋወቁት ሴት ለመሸንገል ምን እንት መስያለሽ ሊሏት ይችላሉ? መምህሬ ሰው አንድ አስተማሪ ነበረች እንዳንቺ ትበክሪ። ሰዎች ማንን ደግ ነው ወይም ደግናት ሲሉ ልትሰሚ ትችያለሽ? አሰሪ ያይት ወጥመር ላይ አይጥ ለሚያስ ምን አይነት መብል ይቀመጣል? ቅቤ። ጥሩ ሀመት ለማዳመጥ የት ልትጄጅ ትችያለሽ? ቀበሌ። በቀበሌ ይሳቅ። አንዳንድ ወንዶች የተዋወቁትን ሴት ለመሸንገል ምን እንት መስያለሽ ሊሏት ይችላሉ? መምህሬን ሰዎች ማንን ደግ ነው ወይም ደግናት ሲሉ ልትሰሚ ትችያለሽ? አሰሪያቸውን አይጥ ለሚያዝ ምን አይነት መብል ይቀመጣል? ቅቤ። ኦ ቶም ኤንድ ጄሪ በደም ታያለሽ ማለት ነው። ጄሪ ሁሉ የምትያዘው እቺን ትራን ለአይጣል እንትና ነው ቅቤ ያለ። ጥሩ ሀመት ለማዳመጥ የት ልትሄጂ ትችያለሽ? ቀበሌ። ኦ ከቀበሌዎች ነፃ ወጣን። እሺ አልተመለስም እንዳለን። አንዳንድ ወንዶች የተዋወቁትን ሴት ለመሸንገል ምን ትመስያለሽ ሊሏት ይችላሉ? አንደኛው እናቴን፣ ሁለተኛው እህቴን ነው፣ ሶስተኛው እሺ አያቴን። አያቴንማ አይባልም። አያት ሲባል እኮ ፊት የተጨማደደ ምናምን ስለሆነ ያው እርጅና ስላለ ልትጣላት ትችላለች እንዳትል ሁለተኛ እንደዚህ። እሺ አቡ ልጅሽ እኮ ደስ ይላል። ያጎቴ ልጅ። እሺ አጎቴን አጎቴን ትመስያለሽ? ቦክስ። አንዳንድ ወንዶች የተዋወቁትን ሴት ለመሸንገል ምን ትመስያለሽ ሊሏት ይችላሉ? አንደኛው እናቴ፣ ሁለተኛው እህቴን፣ ሶስተኛው የድሮ ፍቅሬ። ጭራሽ ማንሳት የሌለበት መነሳት የሌለበት እኮ ነገር ነው። እነዚህ 50 ሰዎች ሊያጋድሉ። አራተኛው ያክስቴን ልጅ ብለህ ነበር። ያክስቴን ልጅ ትመስያለሽ ብትል ነው
ሰዎች ማንን ደግ ነው ወይም ናት ሲሉ ልትሰማ ትችላለ አንደኛው አልተመለሰም እሺ ጋሽ ማል አከራያቸውን አከራያቸውን እሺ ፍቅረኛቸውን የሚወዱትን ሰው የሚወዱትን ሰው የሚወዱትን ሰው ሰዎች ማንን ደግ ነው ወይም ደግና ሲሉ ልትሰማ ትችላለ አንደኛው አልተመለሰም እሺ እናታቸውን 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 ደግናት እናቱን ልጅም ደግናት ያይት ወጥመር ላይ አይጥ ለሚያዝ ምን አይነት መብል ይቀመጣል አንደኛው ዳቦ ሁለተኛው ቲማቲም ሶስተኛው እንጀራ አራተኛው እሺ ምንም ሚስኮል እንደማረግ ማለት አይጥ ለሚያዝ አይጥ መርዝ ላይ ምንም ይሁራ ቀያል ተመለስ እሺ እሷ አንቺ አንቺ ድንች ኦ ድንች እሺ እሺ አንተ ስጋ ላይት ከመያዣው ውድ ነው ራሱ ከመያዣው ራሱ ውድ ስጋ ከመላይት መኖሩ እንዴት ትዝላል አራስ አይጡ ራሱ በጣም ነው ደስ የሚል አሳይ ለብጤ ቀልዛ ቤት እሺ አራተኛው ለውዝ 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 ጥሩ ጥሩ አመት ለማዳመጥ የት ልትሄድ ትችላል እሺ እሷ እሷ ነው ያለች ማነው ስምሽ ፌቨን ምን አለች እኔ ምን አልኩ ጥሩ ጥሩ አመት ለማዳመጥ የት ልትሄድ ትችላል ኦፊሻል ጥያቄ ነው ለነሱ ጥያቄ ከዛ እነሱ ሞክረው አልተመለሱ ፌቨን ጥሩ ጥሩ ሐሜት ለማዳመጥ የት ልትሄዱ ትችላላችሁ ሲባል እጇን አውጥታ በፍቃደኝነት የሴቶች ጸጉር ቤት አለች እሺ አራተኛው ምርስ ነው ማለት ፌቨን ያለች ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችላለህ ጎ ጎረቤት ጎረቤት ሪፍሬሽ አድርጌልም ታው እሺ ሁለተኛው አልተመለሰም ጥሩ ጥሩ ሐሜት ለማዳመጥ የት ልትሄድ ትችላለ አልመለሰ ሰው ነው መሰጠው ላልመለሰ ሰው መልሳል አልመለስክም እሺ ኑ ቡና ጠጡ እሺ አው ኑ ቡና የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ ትስቃላችሁ። ለቀቅ ያለ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ንብረት ያለው ሳቅ ትስቃላችሁ። እዚህ ከመጣችሁ የ2022 አዲስ መኪና 7 ሰው ሊጭን የሚችል የልጅ ልጅ ጭናችሁ ያሻችሁ ቦታ ምንም ያልዞረ 00 ሱዚኪ ኤርቴጋ ሱዚኪ ኦርቴ ኤርቴጋ መኪና አዲስ መኪና ትነዳላችሁ። እዚህ ከመጣችሁ ውሃ ጠብ የሚያደርግ መኪና ነው እሱ መጀመሪያ። ከዛ ቤት አለ ባለሁለት ባለሶስት ባለ አራት መኝታ ቤት እሱ እንዳለ ሆኖ እዚህ ከመጣችሁ ይህ ሚሊዮነር ቦታችሁ ፈቀቅ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ስትመጡ ነው። ታዲያ እዚህ መምጣት መሳቅ መቻል ብቻ ነው። እዚህ ስትመጡ ልትስቁ ነው። እሺ ማን ነው ስምህ? ሀብታሙ። የኔን ማይክ ነው የምትጠቀመው? ድምጽ ትንሽ ከፍ አድርግ። ሀብታሙ ሀብታሙ፣ ምንድን ነው የመለስከው? ቡና ጠጡ ቦታ። ምን ምን አለ? ወሬ ወሬ በወሬ ይሄ ይገኛል። ነይ ቀጥሎ ነይ። አዎ ዋው። ማን ነው ስምሽ? አርሴማ። ማን ስንት አመትሽ ነው? 6 ምንድን ነው የመለስሽው የነበረው?
አሸናፊ ምንድን ነው የምትፈልጊው ግን ከሁለቱ? ቲሸርት ገርስ እሺ ምንድን ነው ሃይ ማለት ነው ትንሽ ድምፅሽን ከፍ ብዙ ነሽ ብዙ ነሽ አባት ይስማል ብዙ ነሽ ምንድን ነው የመለሽው? ሀብታምና መረጋገጫ ስር ወንዶች ሴቶችን ሲተዋወቁ ጸባያቸውን ምን ለማን ያሳምራሉ? ሀብታም ሲተዋወቁ። እሺ ምን ትፈልጊያለሽ? እሺ ፌቨን ማለት እሷ ነች። ወሬ ሀሜት ለመስማት የት መሄድ አለባችሁ ሲባል ፌቨን ምን አልሽ? ሴቶች ጸጉር ቤት ነው ያልሽው። ጸጉር ቤት አለ የሴቶች ጸጉር ቤት ብላ ጉዳችሁን ማን ነው? ኦኬ ማን ነው ስሙ? ብሩክ። እሺ ብሩክ ምንድን ነው የመለስከው? እጠፋል። ሰኞን ልትታሰር እሁድ ምን ታደርጋለች? ማለት እጠፋለ። እሺ ማን ነው ስሜ ወንድሜ? ግርማይ። ማን ያባት? ግርማይ አስጨናቂ። ምንድን ነው የመለስከው? የሚወድትን ሰው። ይሄን ይጌታ እሺ ማን ነው ስሜ ወንድሜ? ዳዊት። ያባት ስም ዳዊት። ጌታቸው። ምንድን ነው የመለስከው? እናታቸው ማን ምን ጥሩ ናት ይላል። እናት ስትል ምን ትዝ አለኝ? አይ ምን ማለት ሄለን የቤተሰብ ጣፈን በተመለከተ ግጥም አላት። ሄለን እዚህ ጋር ሄለን የቤተሰብ ጣፈን በተመለከተ አጥር ያለ ግጥም አላት። ከዛ በፊት ባለፈው ሳምንት እኔና ባለቤቴ በጣም በእውነት እንኳን ለዚያ በቃ። እሺ የግጥሙ ርዕስ የቤተሰብ ጨዋታ ነው። ቤተሰብ በአንድነት ሲጫወት በደስታ ሁላችን ተላብሰን በአማረ ፈገግታ ጊዜም በመጠቀም የሚኖር ከፍታ ከወዴት ይገኛል እንዲህ ያለ ደስታ? ሁላችን አንድ ሆነን ስንጫወት በጣም ያምርብናል ለሚመለከት እንደየ አቅሙ ቤተሰብ ሲጫወት ያሳስፎ ማድረግ ነው ሁሉንም በአንድነት። ሽልማቱም ቢሆን በጣም አጓጊ ነው። ቤትና መኪና በደስታ መስጠት ነው። የቤተሰብ ጨዋታን የምትሉ ሁሉ ኑና ተጫወቱ፣ እኛም አለን በሉ። ይመለከታችኋል በቤትም ያላችሁ፣ መድረኩ ክፍት ነው እንዳያመልጣችሁ። ብራቮ ሄለ፣ ብራቮ ብራቮ። በጣም ነው የገለጽሽኝ። ማን ነው? ብራቮ ብራቮ። በደንብ ገብታታል፣ በደንብ ገብታታል። የ2022 ሱዚኪ ኦኤኦኤ ኤርቴጋ ሁሉ ይላቸዋል። ኦርቴጋ ኤርቴጋ፣ ሱዚኪ ኤርቴጋ። የሰባት ሰው ይጭናል። በቅ ቤቱ እንዳለ ነው። ከሁለት ከሶስት ከአራት ክፍል በል የሆነ ቤት እዚህ ከመጣችሁ ነው። ታዲያ የጣሂር ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። የዳንኤል ቤተሰቦች ያመጡት ነጥብ 62 ነው። 62 ነጥብ አምጥተዋል። የጣሂር ቤተሰቦች በ10 ነጥብ የተሻሉ ናቸው። ስለዚህ እነ ዳኒ ምን አለባቸው? የመሬት አስተማማኝ መሄድ አለባቸው። በጊዜ ስራ አለ ስራ ጀምሱ ምን ይቆዩ። በጣም ነው የምናመሰግነው። በለስ ቴንክ ዩ። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣኝ ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25000 ብር እንደገና በተከሰተ ጊዜ በሰባተኛው ቤት በከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እና መኪና የ2022 ሱዚኪ ኤርቴጋ አዲስ መኪና፣ ምኑም ያልዞረ የትም ያልዞረ ማንም ያልነዳው መኪና፣ እንደገና ቤት። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የምትመዘገቡት በነፃ ነው። እዚህ ስትመጡ ግን ሳቅ አለ።
ታዋቂ ትሆናላችሁ፣ ዝነኛ ትሆናላችሁ፣ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው እዚህ ከመጣችሁ የጣይር ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 25 ሺህ ብር ለማግኘት ድምፅ ቦታ የምጠቆም አይቻልም፣ መጻፍ አይቻልም። ማዓዚ እርግጠኛ ስትሆን እንጀምሮ። ቅድም ከደርሰዋቸው የቤተሰብ የአንበርሰብን ካደመቁት ማዓዚ ተዋልጅ የነበረው ማዓዚ አለች። ማዓዚ አረሳውሽ። ቴንክ ዩ ማዚ እንጀምር። ማአጥሽ ቆንጆ እሺ፣ ፊት ውበት ያለው ጠይም ቆንጆ ተወዳጅ እሺ፣ የሚያምር ውብ አማላይ ደስ የሚል ፈገግታ ፈገግታ ያለው እሺ፣ ውብ ሰው ሁለት ፊደል ነው። ሁለት ፊደል ውብ ቆንጆ ሸጋ ሸጋዳ ይባላል። ራስ እሺ፣ መጥፋር ነው መጥፋር እይታ እሺ፣ እየተጓዙ ማየት እሺ፣ እሱ መመልከት እሺ፣ መጓዝ ስትጓዙ ምን ታያላችሁ? የሆነ ማሳ እሺ፣ ተራራ ጋራ ጋራ። ብራቮ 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 ቶፊክ ብራቮ። አንቺ ጋራ እንደ እኔ ጋራ ሲባል ደግሞ እንደ ላለሽ ብዬ ሳት ቶፊክ ጦት ማጦ እሺ፣ እመጫት እናት እሺ፣ እመጫት አራስ አራስ ህፃን ልጅ አይ የጦት ማጥባቀን የጦት እናት የጦት እናት እንጀራ እናት እንጀራ እናት ሌላ ሌላ ወላጅ እናት የቀን እኮ የእናቶች ቀን የጡት ቀን የጡት ቀን ብራቮ ማዚ ሰውነት ሙሉ ልብስ አካል አካል ብራቮ አካል አካል ቀይ ሌላ ይህ የኤቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኤቢኤስ ቴሌቪዥን ብቻ ሁላችን ዝነኛ ሀብታም ታውቀ ስበቅ በየዙሩ 25 ብር ተገለባሉ ሲ የ2022 ሱዚኪ ኤርቴጋ መኪና እዚህ ከመጠች ነ ሰባት ሰው የሚጭን የልጅ ልጅ ተጭኖበት እስከ ልጅ ልጅ የሚጫንበት ማለት ነው። አያት አባት የልጅ ልጅ እዚህ ከመጣችሁ ነው። ታዲያ ቤት እንዳለ ነው ደግሞ ባለ ባለሶስት ክፍል ቤት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መኪና እንጀምር እንጀምር። ወርድ እርጉዝ ኩላሊት አንጀት አንጀት ብራቮ አንጀት ኩል ዳመድኩለት ድለት ይወዳል ማለት ነው። ፈጢራ መፍጨት እሺ መዳመጥ አዎ ፈጢራ ሳምቡሳ መዳመጥ መፍጨት የሽሮል መፍጨት መፍጨት ሆኖ ሌላ መሀል መቅመስ ማማሰል የሽሮል መፍጨት መፍጨት እሺ ወጥ ክክ እንደዚህ ምን አሳየው? ከካው ምን ላርግ ነጽ እና መከካት ከዚህ በኋላ ምን ነው ምን አንሰራው? አሪፍ ነው። ዲም ላይት አምፖል አይ ለፉ ከሰማ ከማከታ
ጀት ኮኮ ጨረቃ እሺ ዝናብ ዝናብ ከእሱ ሲሰረቅ መብረቅ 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 ምዘፈን አላ የነዋል የነዋል ሰማይ ሰንጠቅ ይዛ ከልብ ከደብሰ ፍቅር በመብረቅ ሲገለጽ እጭ እሺ ማልቀስ አፍንጫ ሰልካካ ነስር መጥረቅ ላብ መጥረቅ ጎራዳ እሺ ጎራዳ ፉንጋ አይ ጎራዳ በሌላ አፍንጫ የተዳጠ እሺ ድፍት አፍንጫ ብቻ የተደፈጠጠ ድፍት አለቀ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝልኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰት ጊዜ ሰባተኛው መኪና የ2022 ሱዙኪ ኤርቴጋ አዲስ መኪና ሰባት ሰው የሚጭን አዲስ መኪና ምኑም ያልዞረ የትም ያልዞረ 00 እዚህ ከመጣችሁ ትወስዳላችሁ። እንደገና ቤት ባለ 2 ባለ 3 ባለ 4 ክፍል ቤት ሰፊ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ ማንም ያልኖረበት ቤት ማንም ያልነዳው መኪና ምን ቀረ ታዲያ? ምን ቀረታለ በህይወታቸው አንድ ምጆ ለፊት ፈቀቅ ምትሉበት ቦታ ሆላ ላይ የሀብቱ ጉዞ ከዚህ ይጀምራል። የጣሂር ቤተሰቦች ነገሮች በብልክት በመግለጽ ያመጡት ለጥመቱ 50 ነው። 150 20000 ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ሁላችሁም ተመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ክፉ አይንካችሁ። እኔ ነፃነት ወርቅ እባላለሁ። እኔና ባለቤቴ አብቀን ነው። ኢቢኤስ ኤችዲ፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኮ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ ኤችዲ ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦው በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኮ ቲቪ መከታተል ይችላሉ። ሮኮ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገው ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ